እሺ፣ እግዚአብሔር ይርዳን። መጽሐፍ ቅዱሳችን ሁላችንም ብናወጣ በጣም ደስ ይለኛል። መጽሐፍ ቅዱስ ሊኖረን ይገባል። ሁላችንም አባቶቻችን በዓይን ነገር ይገባል ስለሚሉ ቢኖረን መልካም ነው። መጽሐፉ የሌለን ስልካችን ላይ ዳውንሎድ አድርገን መከታተል ይገባናል። መቼም ስልካችን ያው ለፌስቡኩ እና ለዩቲዩቡ ብቻ አይደለም ማለት አንደኛ መሆን ያለበት። ዳውንሎድ ከተደረገ የመጀመሪያው ዳውንሎድ መደረግ ያለበት መጽሐፍ ቅዱስ ነው። ስለዚህ እሱ የሌለን እሱን እናድርግ እና እስኪ እናንብበው። የእግዚአብሔርን መጽሐፍ እንደዚህ እያነበብን ስናጠና በጣም ደስ ይላል። ቁጥር 7 እና ቁጥር 8 የሚያነብልኝ ከእናንተ ውስጥ ካለ በጣም ደስ ይለኛል። ቁጥር 7 እና 8 አንብበው። እሺ እሺ ያለኝታ በጌታ በኢየሱስ ክርስቶስ ስም አነባለሁኝ። ዕብራውያን ምዕራፍ 5 ቁጥር 7 እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። አለዊት ያሰማልን። እግዚአብሔር ይስጥልን። እግዚአብሔር ይባርክ። የኔ ጌታ በደንብ አድርጋችሁ አጢናችሁ ይዩት። ይህን ክፍል በተለይ ቁጥር 7ን በደንብ ይዩት። እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። መቼ? በሥጋ ወራት ከመሞቱ በፊት ከመሞቱ በፊት ከእንባ ጋር ጸሎትና ምልጃን አቀረበ ይለናል። እግዚአብሔር ስሙ የተመሰገነ። በጣም ውስጥን የሚነካ ሀሳብ ነው። እግዚአብሔር እንዴት አድርጎ እንደወደደን የምናይበት እጅግ ትልቅ ክፍል ነው። እንግዲህ ባለፈው ትምህርቶቻችን ውስጥ ሊቀ ካህናት ሰዎች እንደሆኑ ተምረናል፣ ተነግሮናልም። በብሉይ ኪዳን ከመጀመሪያው ጀምሮ ሰዎች እንደሆኑ ተነግሯል። ስለዚህ ከሰው ወገን መሆን እንዳለበት በደንብ አድርገን ተምረናል። በዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህን ያስባለው መለኮት ከሰውነት ጋር ስለተዋሃደ ነው። ሰውነት ባይኖረው ሊቀ ካህናት አይባልም፣ ሰውነት ስላለው ነው። በደንብ ተረዱኝ። ምክንያቱም መለኮት በራሱ ሊቀ ካህን ሊባል አይችልም። እግዚአብሔር አብን ሊቀ ካህን ልንለው አንችልም። እግዚአብሔር መንፈስ ቅዱስን ሊቀ ካህን ልንለው አንችልም። ሊቀ ካህን ሊቀ ካህን የሆነበት ምክንያት ሰው የመሆኑ ምስጢር፣ ምክንያቱም ሊቀ ካህን ከሰው ወገን ስለሆነ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው በመሆኑ ምክንያት ሊቀ ካህን ተብሏል። ይሄ ሊቀ ካህን እግዚአብሔርን የሚያገለግል እግዚአብሔርን ሲያገለግል ግን ምን መሆን አለበት? ሰው መሆን አለበት። ኢየሱስ ክርስቶስ እንደምናውቀው ከመወለዱ በፊት በመለኮትነቱ የሚታወቅ ነው። ስለዚህ እዛ ላይ ጥያቄ አይኖርም። እግዚአብሔርነቱ አስቀድሞ የነበረ ነው። ነገር ግን ሰው ሲሆን አዲስ ኪዳን ላይ የምናያቸው የተሰጡት ነገሮች ሁሉ ሰውን የማዋሃዱ ምስጢሮች ናቸው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው በመሆን ከአባቱ የተማሩን ከአባቴ የተማርኩትን ስለሚል ማለት ነው ለማገልገል ሰው ሆኗል። እንግዲህ ምንድን ነው በዚህ በቁጥር 7 ላይ ጸሐፊው የዕብራውያን ጸሐፊ
እንደ ሰውነቱ እንደ ሰውነቱ የጌታችን የመድኃኒታችን የኢየሱስ ክርስቶስን የሕይወት ገጽታ ነው የሚያቀርበው። እንደ ሰውነቱ እንግዲህ መለኮት አይሞትም። ስለማይሞት የሚሞተው የተዋሃደው ሰውነት ነው። ስለዚህ ያንን ገጽታ ሲያቀርብ ባለፈው ምናልባት ጥቅሶች ሰጥቻቸዋለሁ። በማርቆስ ወንጌል ምዕራፍ 14 ላይ አንድ ቃል አንብበን ነበር። ትንሽ ብንከልስ በጣም ደስ ይለኛል። ማርቆስ ወንጌል ምዕራፍ 14 እስኪያወጡልኝ ቁጥር የጌታችን የመድኃኒታችን የኢየሱስ ክርስቶስ እንደምታውቁት መከራውን በተመለከተ የሚያሳይ ሀሳብ ነው። የማርቆስ ወንጌል ምዕራፍ 14 ቁጥር 32 እስከ 36 አንድ ሰው ያነብልኛል። እሺ፣ ቁጥር 32 እስከ 36 የማርቆስ ወንጌል ምዕራፍ 14 ጌቴሴማኒ ወደምትባልም ስፍራ መጡ። ደቀ መዛሙርቱንም ስጸልይ ሳለሁ በዚህ ተቀመጡ አላቸው። ጴጥሮስንና ያዕቆብን ዮሐንስንም ከእርሱ ጋር ወሰደ። ሊደነግጥም ሊተክዝም ጀመረና ነፍሴ እስከሞት ድረስ እጅግ አዘነች፣ በዚህ ቆዩ ትጉም አላቸው። ጥቂትም ወደፊት እልፍ ብሎ በምድርም ወድቆ ይቻልስ ቢሆን ሰዓቲቱ ከእርሱ እንድታልፍ ጸለየና አባ አባት ሆይ ሁሉ ይቻልሃል፣ ይህችን ጽዋ ከኔ ውሰድ፣ ነገር ግን አንተ የምትወደው እንጂ እኔ የምወደው አይሁን አለ። ቃለት ያሰማል፣ ይበቃናል። ይሄ ቃል ምጥ ያስይዛል ወገኖቼ። ይሄ ቃል ዝም ብላችሁ ሳሉት፣ ክርስቶስ የነበረበትን ሰዓት ይህንን ሁኔታ አስቡት። ዝም ብላችሁ ጌታችን ኢየሱስ ክርስቶስ እንደ ነገ ሊሰቀል ነው። ኤቭሪቲንግ የታወቀ ነው። እነዛ ኃይለኞች ችንካሮች እጁ ላይ ሊመቱ ነው። በጦር ሊወጋ ነው። እንደ ሾህ የሚወጉ አክሊሎች በራሱ ላይ ሊደፋ ነው። እነዚህ ልክ እሾሃማ እንዳለ እሾሃማ ሽቦዎች አሉ አይደለ? አጥር ምናጥርባቸው ማለት ሹል እንትን ያላቸው ልክ እንደዛ ሆኖ የተሰራ ጅራፍ ሊገረፍ የተዘጋጀ ነው። አስቡት፣ ያ ሲገርፍ ስጋውን ይዞ ቦጭቆ ነው የሚነሳው። ይሄ ሁሉ ነገር አለ። አሁን ይሄ ሁሉ ነገር በሚሆንበት ጊዜ እኔ ብሆን ብለን እናስበውና ምን አይነት ነገር ነው የሚወጣን? እዚህ ነገር ላይ ሪስክ ወስደን አንገባም። አሁን ልብ አድርጉ፣ አምላክነቱን አይደለም የምታዩት፣ ሰው ሆኗል። ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን የሰውን ስሜት ነው እየተናገረ ያለው። ስጸልይ ሳለው በዚህ ተቀመጡ አላቸው አለ። ጴጥሮስና ያዕቆብ ዮሐንስም ከእርሱ ጋር ወሰደ፣ ሊደነግጥም ሊተክዝም ጀመረ አለ። ነፍሴ እስከ ሞት ድረስ እጅግ አዘነች። ይሄ ስሜት ከባድ ስሜት ነው ወገኖቼ። እንዲህ አይነት ስሜት መለኮት ሊኖረው አይችልም። ምን ነው መለኮት አጠግቡ አይደለ ወይ? ለምን አላደፋፈረው? እንዲህ አይነት ስሜትስ ለምን ያወጣል? መለኮት መለኮትነት ስላለው ለምንድን ነው እንደዚህ አይነት ስሜት የሚያወጣው ብለን ጠይቀን አናቅም። ግን በሰውነቱ ዘላለማዊ ክህነቱን ግን ጥያቄ ይሆንብናል። ይሄ ስጋ እየፈራ እየደነገጠ በሚያስብበት በዚህ ወቅት እንዴ ክርስቶስ መለኮትነት አለው አይደለ ወይ? ምን ሆኖ ነው አያስብልም እንዴ? ያንን አላለም። ተቀበልን ሞቱን፣ በቃ ሞተልን ብለን ተቀበልን። ያንን በጣም የሚገርም እሱ ላይ ነው መቀበል የሚያዳግተን የነበረው ነገር ግን
እዚህ አሁን ዕብራውያን ላይ ያነበብነው ክፍል በስጋ ወራት አለ ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ያለው ሀሳብ ይሄ ነው። እዚህ ጋር ያለው ሊደነግጥም ሊተክዝም ጀመረና ነፍሴ እስከ ሞት ድረስ እጅግ አዘነች። በዚህ ቆዩ ትጉም አላቸው። ጥቂትም ወደፊት እልፍ ብሎ በምድርም ወድቆ ይቻልስ ቢሆን ሰዓቲቱ ከእርሱ እንድታልፍ ጸለየ ይላል። ይሄ ስጋ ላይ ያለ ፍርሃት፣ ይሄ ስጋ ላይ ያለ ጭንቀት፣ ይሄ ስጋ መወጣት የማይችለው ነገር ነው። ነገር ግን ደስ ይበላችሁ፣ በክርስቶስ ሆነ ከሆነ የአፈሪ ስጋ ታልፎ በመሰጠት ድፍረትን አገኘ። ይሄ ስጋ ታልፎ ተሰጠ። አባቱ ዝም አለው። እግዚአብሔር እንደ አባትነት ሊያዝን ይገባዋል፣ ግን ዝም አለው። ለምን ዝም አለው? ልብ አድርጉ ወገኖች፣ ይሄ ቀላል ነገር አይደለም። የእግዚአብሔር ቁጣ እጅግ ኃይለኛ ነው። የመጣው ቁጣ በአዳም ላይ የመጣው ቁጣ በአዳም ዘር ላይ የመጣው ቁጣ ቀላል አይደለም። ይሄ ቁጣ ዘላለማዊ ቁጣ ነው። ያንን ቁጣ ማብረድ የሚችል ምንም ነገር የለም። ይሄን ቁጣ ያበረደው ግን በመስቀል ላይ የተሰቀለው የኔና የናንተ አባት የኔና የናንተ ጌታ ክርስቶስ ነው። ይሄ ስጋን ተዋህዶ የሆነው ነው። መለኮት ላይ ጥያቄ እንደማይኖርብን ሁሉ ስጋ ላይ ጥያቄ ሊኖርብን የሆነ ያልሆነበት ምክንያት ምንድን ነው? እዚህ ቦታ ላይ ምክንያቱም መለኮትነትን ተዋህዷል፣ ይችላል፣ ቢሰቀልም ማዳን ይችላል የሚል ስሜት ከሆነ ተሳስተናል። ምክንያቱም የሰውን ስጋ መዋሃድ ምን ያህል ፍርሃት እንዳለ ድንጋጤ እንዳለ የእግዚአብሔር ቃል ወንጌሉ ስለሚናገር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ነው የሰው ልጅ የወደቀበትን ነገር ይህንን ነው ክብሩን እንዲያ ያደረገው። ቁጣው ይኸውላችሁ ምን ይላል መሰላችሁ? እዚህ ዮሐንስ ወንጌል ምዕራፍ ስድስት ላይ አንድ ጊዜ ላንብብላችሁ። ዮሐንስ ወንጌል ምዕራፍ ስድስት አንዴ ቶሎ ብዬ ስድስት ነው ያልኳችሁ፣ ይቅርታ ሶስት ላይ ሂዱልኝ እስኪ። ያ ሶስት ላይ እንዲህ ይላል፣ ከላይ የሚመጣው ከሁሉ በላይ ነው። ከቁጥር 31 ጀምሬ ነው ማነበው። ከላይ የሚመጣው ከሁሉ በላይ ነው። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየውና የሰማውንም ይህን ይመሰክራል። ማ ክርስቶስ። ምስክሩን የሚቀበለው የለም አለ። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። ይሄን ምስክርነት የተቀበለው ማለት ነው እግዚአብሔር ሞዶ ልጅ ይሄ ነው ስሙት ብሎ ያተመለት ማለት ነው። ብዙዎች ለመስማት አልታደልንም። ድንዛዜ በዚህ ምድር ላይ አለ። አዚም አለ ወገኖቼ፣ እንዳንስት በዚህ ምድር ላይ ያለው የትኛውም አይነት እውቀት የእግዚአብሔርን ትንሹን ከፍታ አይሆን። የሰው ልጆች ትልቁ ከፍታ እግዚአብሔር ሞኝ የተባለበትን ነገር አይሆን። ስለዚህ ሰዎች እግዚአብሔር አባት በልጁ ባደረገው ነገር ነፍሳቸውን ሰጥተው ሕይወታቸው እንዳትድን በዚህ ምድር ላይ ያለው ውጊያ ቀላል አይደለም ወገኖች። ይህን ሁሉ ነው የምንናጠቀው እንዳይመስላችሁ። ከፍ ያለውን እውቀት እናፈርሳለን እኮ ነው የተባለዋል። ምክንያቱም በዚህ ምድር ከፍ ያለ እውቀት አለ። ያ ክርስቶስን የሚያስክል እውቀት ሊሆን ይችላል። እውቀትን ሁሉ በዜሮ የሚያጣፋው ክርስቶስን አለማወቅ። ስለዚህ ምስክሩን አተማ አለ።
ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። እግዚአብሔር መንፈሱን ሰፍሮ አይሰጥምና አባት ልጁን ይወዳል። ያለውን ሪሌሽን ተመልከቱ። ሁሉንም ምን ብሎታል? በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ፣ አሁን ቁጣውን ተመልከቱ። የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ያ ቁጣ ነው በዛ ሰው ላይ የሚሆነው። ገባችሁ? ሕይወት እንዳያይ የሚያደርግ ቁጣ ነው የእግዚአብሔር ቁጣ። ስለዚህ ክርስቶስ መስቀል ላይ ተሰቀለና ያንን ቁጣ አበረደ። ክብር ለእግዚአብሔር ይሁን። እግዚአብሔር በልጁ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር። እግዚአብሔር እንዲህ አይነት የፍቅር አምላክ ስለሆነ ማለት ነው። ስለዚህ ይህንን የስጋን ፍርሃት፣ የስጋን ሐዘን፣ የስጋን ጭንቀት ጌታችን መድኃኒታችን ኢየሱስ ክርስቶስ የተረዳው የሚደርስብንን ፈተናና ድካማችን እነዚህ ሁሉ ነገሮች ጨምሮ ጌታችን ኢየሱስ ክርስቶስ እንደኛ ሰው ሆነ። ምንም እንኳን ወገኖች የራሱ የእግዚአብሔር ልጅ የአብ ልጅ ቢሆን እንደኛው ሁሉ ማንኛውንም መከራ ተቀብለዋል፣ ተርቧል፣ አልቅሰዋል፣ ተጠምተዋል። ድንጋዩን ወደ እንጀራ መለወጥና ሲርበው መመገብ ይችል ነበር። እንደ መለኮትነቱ ስናስበው እርሱ ግን ያን አላደረግም። በተያዘበት ጊዜ በብዙ ሺህ የሚቆጠሩ የመላእክት ሰራዊት ደርሰው እንዲታደጉት ማድረግ ይችላል። እርሱ ግን ያን አላደረገም። ተራ ሰዎች ተራን ወንበዴ የተባሉ ማለት ወንበዴ የተባሉ ሰዎች መከራና ስቃይን እንደሚቀበሉ ሁሉ እርሱ መከራና ስቃይን ተቀበለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የተለያየ ችግርን ተቀብሏል በኑሮ ላይ። ስለዚህ ወገኖቼ ጌታችን ኢየሱስ ክርስቶስ ያውቀዋል ችግራችንን፣ ሊራራልን ይችላል። እንዲህ አይነት አምላክ አለን፣ እግዚአብሔር ይመስገን። ይራራልናል። እዛ ዕብራውያን ባለፈው ባጠና ነው ምዕራፍ 2:18 ላይ በቃ የሚራራ ሊቀ ካህን ተብሏል። ጌታችን ኢየሱስ ክርስቶስ እጅግ የከፋ ነበር መከራው። ለዚህ ነው ቅድም አስቡት ሁኔታውን ያልኳችሁ፣ በአይነ ህሊናችሁ እዛ ቦታ ላይ እናንተ ብትሆኑ ያልኳችሁ። ስለዚህ ወገኖች መከራ፣ የትኛውም መከራ ስለ ክርስቶስ የትኛውም አይነት መከራ ቢደርስብን ጌታችን ኢየሱስ ክርስቶስ አብሮን አለ። በፍጹም ብቻችንን አይተውንም፣ በእምነት በሆነ መልኩ ማለት ነው። በገዛ ኃጢአታችን በሚመጣብን ፈተና አይደለም፣ ነገር ግን ከእርሱ ጋር በምንኖርበት ነገር ማለት ነው። ጌታችን ኢየሱስ ክርስቶስ በመስቀል ላይ የሞተው ስለኛ ብቻውን ነው። ማንም ስለሌለው አልሞተም። እግዚአብሔር እንኳን እስኪተወው አባቱ እስኪተወው ድረስ ዝም አለው እኮ ነው። ይሄ የሚያሳየው እግዚአብሔር ለእኛ ያለውን ፍቅር። ጌታችን ኢየሱስ ክርስቶስ በትህትና እግዚአብሔር ጸሎቱን ሰማ ነው፣ ተሰማለት እኮ ነው አይደል የሚለው። ጸሎቱን ሰማው፣ አቀረበ፣ ተሰማለት። ልብ አድርጉ፣ እነዚህ ሁሉ ነገሮች መለኮትን የሚወክሉ አይደሉም፣ ግን ከመለኮት ጋር የተዋሃደ ነው እንደምናውቀው ሁላችን። በተዋህዶ ያለ አምላክ ነው። በመስቀል ላይ እንዳይሞት ራሱ ከመሞቱ በፊት እንዲድን ጌታችን ኢየሱስ ክርስቶስ ጸልዮ ነበር። ይቺ ጽዋ ከኔ ትለፍ ብሏል። ያንን ጸሎት ተቀበለ?
አልተቀበለው። እቺ ጽዋ ከኔ ትለፍ፣ ያንተ ፈቃድ ይሁን ነው ያለው። ግን ተቀበለው ወይ አልተቀበለውም? ለምንድን ነው ያልተቀበለው? ጸሎቱ የማይሰማ ሆኖ ነው ወይ? ሲ እኔና እናንተም እንደዚህ እኮ ነው ወገኖችን፣ የምንጸለየው ጸሎት ሁልጊዜ ተቀባይነት ላያገኝ ይችላል። ያልተቀበለን ስለማያስፈልገን ያ የምንፈልገው ነገር ስለማያስፈልገን ወይም ደግሞ ያስፈልጋችኋል በሚል አንጻር ሳይሆን ጌታ እግዚአብሔር በሚያውቀው መሰረት ነው። እኔና እናንተ ስለመፈለግና ስላለመፈለግ ሊሆን ይችላል የምናስበው። እሱ ደግሞ ለእኔና ለእናንተ የሚያስባስ ነገር ደግሞ አለ። ስለዚህ ጌታችን ኢየሱስ ክርስቶስ ጸሎቱ ትክክል ስላልሆነ ነው ወይ ያ ያልተሰማ? አይደለም። ጸሎቱ የሚሰማ ጸሎት እንግዲህ አሁን ምንድን በጣም እኮ የሚገርም ነገር እኮ ነው። የእግዚአብሔር ሀሳብ በኛ ላይ ያለው ሀሳብ በኛ ላይ ያለው ዓላማ ፍቅር ነው። እንዴት ይሄ ፍቅር ይለወጣል ብለን እናስባለን? አያችሁ፣ ይሄ ፍቅር የመጣው ወደ እኔና ወደ እናንተ የመጣው ኃጢአተኞች ሳለን ነው። ስለዚህ ዛሬ በኃጢአት ወድቀን በንስሐ ለመግባት ይቅር አይለኝም የሚል ስሜት እንዴት እናስባለን? ከመጀመሪያውም ጀምሮ እኮ በኃጢአተኝነታችን ነው የተቀበለ። የክርስቶስ ጸሎት ያልተሰማበት ምክንያት እግዚአብሔር እኛን ስለሚወድ፣ ይቺ ጽዋ ከኔ ትለፍ የሚለው ሀሳብ አዋቂ ስለሆነ እንደ ፈቃድህ አለ፣ እንደ ፈቃዱ መጸለይ ስላለብን ማለት ነው። ነገር ግን አልተሰማም። ያ ጸሎት ክርስቶስ ትክክል ስላልሆነ አይደለም፣ ጸሎቱ የማይሰማ ስለሆነ አይደለም፣ የእግዚአብሔር ዓላማ እንዲፈጸም እንጂ። ስለዚህ በነገሮቻችን ሁሉ የእግዚአብሔር ዓላማ በእናንተ ላይ በሚፈጸመው ነገር ውስጥ የምትጸልዩት ጸሎት ተሰሚነት ላያገኝ ይችላል። ስለዚህ ይሄ በክርስቶስም የነበረ ስለሆነ ዶን ወሬ፣ እግዚአብሔር ለተሻለ ነገር ነው ያልመለሰው፣ ለተሻለ ነገር ነው በዛ ነገር ውስጥ እንድታልፉ ያደረገው። አሻግሮ ስለሚያይላችሁ ነው። አሻግሮ የሚያየው የኛ የኃጢአተኞችን ዘላለማዊ ሕይወት ስለነበረ አንድ ልጁን ለመስጠት አልሳሳም። እግዚአብሔር ያ ስቃይ ያ መከራ እያለ ያንን ነገር ልጁ እንዲሰቃይበት የሚፈልግ ማን ነው? እግዚአብሔር ግን ልጁ እንዲሰቃይ አሳልፎ ወዶ ሰጠው። እግዚአብሔር ከሞት ሊያድነው ይችል ነበር። እንደዚያ ግን አላደረግም። ነገር ግን አንድ ነገር አድርጓል። ምን? ከሶስት ቀን በኋላ እንዲነሳ አድርጎታል። ክብር ለእግዚአብሔር ይሁን። አያችሁ፣ እግዚአብሔር ትቶ አይተዋችሁም። የሆነ መስራት የሚፈልገውን ነገር ይሰራባችሁና በኋላ ለክብር ያቆማችኋል። ማታ ለቅሶ ይመጣል፣ ጠዋት ደስታ ይሆናል ነው ያለው ዳዊት፣ መዝሙረኛው ዳዊት። በመከራ የምታልፉበት ነገር ምናልባት ሊነጋ ሲል ስለሚጨልም፣ ስለዚህ ጸሎቱ መልሶለታል። አያችሁ፣ ተሰማለት የተባለው ነገር ይቺ ጽዋ ከኔ ትለፍ አለ። ግን ያቺ ጽዋ አላለፈችም። ወሰዳት፣ ተቀበላት። ጸሎቱ አልተሰማም ወይ? ተሰማ እኮ ነው የሚለን። ግን እዚህ ቦታ ላይ ለእኛ አልተሰማም። ያልተሰማበት ምክንያት ምንድን ነው? እግዚአብሔር ውጤቱን ስለሚያይ። አያችሁ፣ እናንተ ጅምሩ ልታዩ ትችላላችሁ፣ እኔና እናንተ ጅምሩ ልናይ እንችላለን። እግዚአብሔር ግን ውጤቱን አሻግሮ ነው የሚያይ። ስለዚህ በዚህ ውስጥ በክብር ያስነሳዋል። እግዚአብሔር ይመስገን። ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ቢሆንም ከተቀበለው መከራ መታዘዝን ተማረ ነው የተባለው። ቁጥር ስምንት ላይ ስታዩት ምንድን ነው ከተቀበለው መከራ መታዘዝን ተማረ ማለት ምን ማለት ነው? ልብ አድርጉ። ሰዎች ባለመታዘዛቸው ከሚደርስባቸው መከራ አንጻር ነው መታዘዝን የሚማሩት። ይታሻሉ። ሲታሹ ያ ነገር ነገ ደግሞ እንዳይመጣባቸው መታዘዝ ይጀምራሉ።
ጌታችን ኢየሱስ ክርስቶስ ግን አንድም ጊዜ እንኳን በእግዚአብሔር ፈቃድ በምንም አይነት ነገር ውስጥ አላመፀም። አያችሁ፣ ልዩነቱን ተመልከቱ። ባለመታዘዝ ፈተና ይመጣብናል፣ መከራ ሊመጣ ይችላል። ያም መከራ ከወጣም በኋላ ግን ባለመታዘዝ ምክንያት ያም መከራ ስላገኘ ነው አሁን መታዘዝም እንማራለን፣ እንዳይደርስብን ያደግ ነው። እሺ፣ እኛስ እንደዛ ነው። ታዲያ ክርስቶስ ምን አግኝቶ ነው? መቼ ያምጾ ነው በእግዚአብሔር ላይ? መቼ ነው ሳይታዘዝ የቀረው በእግዚአብሔር ላይ? ለአባቱ ያልታዘዘበት ጊዜ ነበር ወይ? ታዲያ ምን ማለቱ ነው? እንዲያውም በመታዘዙ ነበር ያ ሁሉ መከራ የደረሰበት አይደል? ክርስቶስ እኮ እንደውም ታዝዟል። በመታዘዙ እኮ ነው የደረሰበት። አያችሁ፣ ሙሉ በሙሉ ለእግዚአብሔር ፈቃድ መታዘዝ ምን ያህል አስቸጋሪ እንደሆነ በቃ የሆነ የሚመች አይደለም። ግን መታዘዝን ተማረ ነው የሚለን። አያችሁ፣ የእግዚአብሔር ሙሉ ፈቃዱ ለእኔና ለእናንተ በቃ ስሜት የሚመች አይደለም። በቃ አይመችም። አመንን፣ ይህንንም ግጥም አድርጎ ማመን ነው። የሚመች አይደለም፣ አልጋ በአልጋ አይደለም፣ እንደ እውቀታችን እንዲሁ እንደ ስሜታችን የሚሄድ አይደለም ወገኖቼ። ስለዚህ የሆነ ሳምቲንግ በልባችን ውስጥ መኖር አለበት ከእምነት ጋር የሆነ ታሽተን የምናልፈው ነገር፣ በክርስቶስ መስቀል ውስጥ የምናልፈው ነገር፣ ያን እምነት የማየት ጉዳይ። ይሄንን ነው የሚያሳየን እግዚአብሔር ቃል። ይሄን ሁሉ መከራ ለእግዚአብሔር ፈቃድ በመታዘዙ ነው። ስለዚህ ወገኖቼ እነዚህ አሁን ዕብራውያን ለዕብራውያን ሰዎች ነው እንግዲህ መልእክቱ የተጻፈላቸው እና መልእክቱ የተጻፈላቸው ዕብራውያን ክርስቲያኖች ለክርስቶስ በመታዘዛቸው አንዳንድ መከራ እንደሚደርስባቸው ጸሐፊው ሰምቷል። ጳውሎስን በለው ሰምቷል። ስለዚህ ስለሰማ ያ መከራ እየደረሰባቸው እንደሆነ በደንብ ተረድቷል። ደሙም ጀምሯል በእነርሱ ላይ። ስለዚህ ከዚህ ነገር ለማምለጥ እምነታቸው እየተዳከመ በእምነታቸው እየደከሙ እንደመጡ ያያል። እሱ ብቻ አይደለም፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ መካድ ደርሰዋል እነዚህ ሰዎች። ስለዚህም እስከ መጨረሻው ድረስ በመታገስ መከራ የተቀበለውን ክርስቶስን ማሰብ እንዳለባቸው ነው የሚያሳስበው። እኛም ብንሆን እንደዛውን አልኖርንበትም እንጂ ብንኖርበት ይህን ኑሮ አንፈልገውም። እንኳን እንደዛ አይነት ኑሮ ቀርቶ ወገኖቼ፣ እንዲሁ ስናስበው በቤተክርስቲያን አንዳንድ አባቶቻችን አሁን ለምሳሌ በገዳም በዋሻ የሚኖሩ ሰምተናል አይደል? እነዛ የሚኖሩ ሰዎች እንኳን ምን ያህል አእምሮአቸው ወይም ልቧቸው እሺ ብሎ ነው ያንን የሚያደርጉት ብለን እንኳን ልናስብ እንችላለን። ነገር ግን በእምነት ጽናት አለ። በእምነት እንድንጸና ነው። አሁን በእምነት መጽናት እንዳለ ትልቁን ሀሳብ ሊያሳየን የፈለገው የዚህ የዕብራውያን ጻፊ በዛ ቦታ ላይ ከዚህ ተነስቶ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን መከራ ተቀበል ተማረ ነው የተባለ። እሱ አምጾ አይደለም። ይሄንን ሀሳብ ወደኛ ያለውን ሀሳብ ስናይ በክህነቱ አገልግሎት ላይ ያለውን ሀሳብ ደግሞ የተወሰነ ነገር እኔና ፕሮግራማችን እንጨርሳለን የዛሬውን ትምህርት። ምንድን ነው እዚህ ጋር አሁን ጌታችን ኢየሱስ ክርስቶስ የክህነት አገልግሎቱን ይሰጥ ዘንድ በውስጡ ስላለፈባቸው ሁኔታዎች
የሚያሳይ ደግሞ ሀሳብ አለው። ምንድን ነው? በሰማያት በሊቀ ካህንነት ያገለግል ዘንድ ክቡር አካል ያውም ልጅ የመሆን ማለት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን እዚህ ጋር በስጋ ወራት ነው። ልብ አድርጉ፣ በደንብ ቃሉን እንድታዩልኝ ስለምፈልግ ነው። ከዚህ በላይ ህዝቡን እንግዲህ በምድረ በዳ እስራኤላውያንን እንዴት ይመራ ነበር እንደነበር እግዚአብሔር የምናየው ነገር ነው። የሚረዳቸውና የሚደግፋቸው ራሱ ነበረ። በመንገዱ ላይ ባሉት ሀዘኖችና ችግሮቻቸው ውስጥ እግዚአብሔር መግባት ነበረበት። ነገር ግን ምን አለ? አሁን ተመልከቱ። ከዚህ በመነሳት ነው ጸሐፊው፣ የዕብራውያን ጸሐፊ ድካማችንን የተካፈለበትን እኛ በምንጓዝበት መንገድ የተራመደበትን እኛን ሊያገኙ የሚችሉ ፈተናዎችን ፊት ለፊት የተጋፈጠበት ማለት ነው። ተመሳሳይ ድካም የሰውን ስጋ ለብሶ የሰውን ድካም ያየ ማለት ነው። ያ የስጋውን ወራት ያስታውሳል። የዕብራውያን ጸሐፊ ስለ ጌታችን ስለ ኢየሱስ ክርስቶስ የፍጻሜውን መከራ ጠቅሷል። አንድ ሰው ከመጀመሪያው ለሰው የሚስማሙትን ነገሮች በማቅረብ ጠላት ጌታችን ኢየሱስ ክርስቶስን ሊያሳስት ሞክሯል። እዛ በማቴዎስ ወንጌልም ቢሆን ያየነው ነው አይደል? ማቴዎስ ወንጌል ምዕራፍ አራት ነው። በብዙ ነገር ውስጥ አሁን እንግዲህ ልብ አድርጉ፣ ያ የመስቀል ሞት በጣም ቅድም እንዳልኩት ነው ለስጋ በጣም ከባድና አስቸጋሪ ነገር ነው። ልክ ጠላት እንደዛ እንደፈተነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሊፈትነው በኃይለኛው ነገሮችን ተሸፍኖ በራሱ ራሱን ገልጦለት ነበር። ዲያብሎስ አስቀድሞ የእግዚአብሔር ልጅ በምድር ላይ በመምጣቱ ገና ከመጀመሪያው ከጥንስሱ መከራን ጀምሯል። እመቤታችን ቅድስት ድንግል ማርያም እኮ ልጇን ይዛ ወደ ግብፅ ተሰዳለች እኮ። ምን ሆናችኋል? አልተመቸውም። እመቤታችን እኮ ጌታችን ኢየሱስ ክርስቶስን እኮ ባትወልደው አትሰደድም ነበር እኮ። እንደ ሌሎች እናቶች አያስብም ነበር። የተመረጠች ሆና ክርስቶስን በመውለዷ አሁን መፈለግ ጀመረ። ያለው ከእናቱ ጋር እንደሆነ ሕፃኑ ይሄ መከራ አለ በምድር ላይ እኮ ይሄን አይቶታል እኮ ጌታችን ኢየሱስ ክርስቶስ። ጠላት እንደገና ቅድም እንዳነበብነው በማርቆስ ወንጌል ላይ በጌቴ ሰማኒ የሞትን አስፈሪነት በማሳየት ጌታችን ኢየሱስ ክርስቶስን ከመታሰስ መንገድ ለማውጣት ሽቷል፣ ፈልጓል። ስጋን ነው ማሳያችሁ። አሁን የስጋን ምን ያህል ፍርሃትና ድንጋጤ እንድናውቀው ጌታችን ኢየሱስ ክርስቶስ በዚህ ጥቃት ውስጥ ያለፈው በፍጹም ሰውነቱ ነው ወገኖች። መለኮት ይሄንን አይቀበልም። በፍጹም ሰውነቱ ነው። መለኮታዊ ኃይሉን ተጠቅሞ ዲያብሎስን አላባረርም፣ አንድም ቦታ አይለን፣ ወይም ደግሞ ራሱን ከሞት አላዳን፣ የትኛውም ቦታ አይለን። ነገር ግን ምንድን ነው ያለው? ነገር ግን በእግዚአብሔር ላይ ጥገኛ የሆነ ፍጹም ሰው ሆኖ የሚያስፈልገውን በጸሎት እየጠየቀ የቀረቡለትን ፈተናዎችን ተቋቁሞ ዲያብሎስንም ድል ነስቶ በእግዚአብሔር ፊት አዘዘ። ወገኖቼ ይሄ ሁሉ ይሁን እንጂ ፍጹም ሰው መሆኑ በፊቱ ከነበረው አስፈሪ ነገር ሁሉ የተነሳ አሁን እዚህ ላይ እንደሚገልጽልን ማለት ነው፣ የማርቆስ ወንጌል እንደሚገልጽልን ስሜቱ በታላቅ ጭዋትና እንባ እንደሆነ ነው የሚታየን። ይሄንን እንዲገልጥ አስገድዶታል።
ይህንን እንዴት አሸነፈው? እንዴት ተወጣው? ያለን እንደሆነ ስጋ ልብ አድርጉ፣ ስጋ ነው ብለን እንዴት ሊያሸንፈውና ሊወጣው ቻለ ያለን እንደሆነ በእግዚአብሔር ላይ በፍጹም በመደገፍና ከሞትም እንኳን ሊያድነው በሚቻለው በእግዚአብሔር በመታመን ነው። ጌታችን ኢየሱስ ክርስቶስ ይህንን ገልጦታል። ወገኖች፣ በዚህ ሁሉ አሰቃቂ ፈተና ውስጥ በእያንዳንዱ ነገር ላይ እግዚአብሔር ይገኝለት ዘንድ በእግዚአብሔር መመካትና መታመንን ያመጣለት ፍጹም መሰጠቱ፣ ለእግዚአብሔር ራሱን መስጠቱ፣ መታዘዙ ምክንያቱ ሆኖለት ጩኸቱ ሁሉ ተሰምቶለታል። ስለዚህ ከስጋ ድካም እስኪበረታ በመንፈሱ ከአባቱ እጅ ጽዋውን ለመቀበል ራሱን ማስገዛት እስከሚችል ድረስ ጩኸት ተሰምቷል። እንዲሁ ይታየናል ወገኖች፣ በምን ስናየው ምንም እንኳን ልጅ ቢሆንም ነው። መታዘዝን በተቀበላቸው መከራዎች በመማር የሰይጣንን ኃይል ድል ነስቷል። ወገኖቼ ይሄ ትልቅ እምነት ነው። እሱ ከዘላለም ጀምሮ አዛዥና በሁሉ ላይ አምላክ የሆነ ጌታ ነው። እኛ መታዘዝን የምንማረው ካለመታዘዛችን የተነሳ በራሳችን ላይ በምናመጣቸው መከራዎች ነው። እርሱ ግን ለእግዚአብሔር ፈቃድ መታዘዝ የሚያስከትለውን መከራ በመቀበል መታዘዝ ተማረ። ይህ ማለት መታዘዝ የሚያስከፍለውን መከራ በመቀበል መታዘዝን እንድንማር ማለት ነው። ዋጋ በመክፈል ምንም ያህል ከባድ ቢሆን በፍጹምነት ከመታዘዝ መንገድ ሊያወጣው የቻለ መከራ የለም። እሱ ከኃጢአት በቀር ለሁሉም ነገር ራሱን ሰጠ። ወገኖች፣ በሁሉም ነገር ላይ ታዘዘ። ለሁሉም ነገር በእግዚአብሔር ላይ ተመካ። አሁን ምንድን ነው ለማለት የፈለግኩት? እየጠቀለልኩ ልምጣ። ምንድን ነው ታዲያ? አሁን እዚህ ጋር አንድ የምናየው ነገር አለ። ሐዋርያው የዕብራውያን ጸሐፊ የጠቀሰው መከራው በሞቱ ዕለት የነበረውን ሳይሆን በመዋለ ስጋዌው ከመሞቱ በፊት ነው። ይህን በደንብ ይዩልኝ። በስጋ ወራት ነው የሚለው። ይሄ በስጋ ወራት የሆነውን በመስቀል ላይ መከራ የተቀበለው የተለየ ነው። አሁን ልብ አድርጉ፣ በደንብ አድርጋችሁ አጢኑኝ። የእግዚአብሔር ቃል የሚለውን በደንብ እንድንረዳው ስለምፈልግ ነው። ምጥ አለብኝ። በመዋለ ስጋው ማለት በስጋ ወራት የነበረውን ያሳያል። ያፍርሃቱን፣ ያእንባውን፣ ያድንጋጤውን እነዚህ ሁሉ ነገሮች አሉ። እነዚህ ሁሉ ግን መከራዎቹ ናቸው፣ ምጦቹ ናቸው። በመስቀል ላይ መከራን የተቀበለው ግን ልብ አድርጎ ከእግዚአብሔር ቁጣ የተነሳ ነው። ከመስቀል በፊት ያለው ከእግዚአብሔር ቁጣ በፊት የተነሳ አይደለም። በሰው ላይ የትኛውም የሚደርስበት መከራ፣ ችግር፣ ስቃይን የሚያሳይ ነው። መስቀል ላይ ሲወጣ ግን መስቀል ላይ እንዲወጣ ያደረገው ነገር የእግዚአብሔር ዓላማ የሰው ልጆችን ወደ ዘላለም ሕይወት መመለስ ስለሆነ ቁጣው እዛ ላይ እንዲወርድ ነው ያደረገው እግዚአብሔር አባታችን። ስለዚህ በመስቀል ላይ መከራን የተቀበለው ከእርሱ ቁጣ የተነሳ ነው። አሁን የእግዚአብሔር የማዳን ስራ የተፈጸመው እዛ ጋር እኮ ነው። አያችሁ፣ መስቀል ላይ ሳይደርስ በፊት ክርስቶስ ያ ሁሉ መከራ ደርሶበት መስቀል ላይ ሳይደርስ በፊት ቢመለስ ነገሮች ሁሉ ከንቱ ነበር የሚሆኑት። ስለዚህ መስቀል ላይ የዋለበት ትልቁ ነገር የእግዚአብሔር ቁጣ ያመጣው ጉዳይ ነው። የሰው ልጆች ለዘላለም በኃጢአት ባርነትና ከሞት በታች ኖረው እንዳይቀጥሉ እግዚአብሔር ያንን ቁጣ በልጁ ላይ አደረገ። ይሄንን ቁጣ ብቻውን በመቀበል ጌታችን ኢየሱስ ክርስቶስ ብቻውን
መቀበል የነበረበትም ብቻውን ነው፣ ብቻውን ተቀበለ። ይሄ ቁጣውን የእግዚአብሔርን ቁጣ የሚያበርድ ብቻውን በመቀበል የተወጣበት ይሄ ሁኔታ መቤዠት ብለን እንጠራዋለን። ይህን የመቤዠትን መከራውን ሊጋራ ወይም አብሮት ሊቀበል የቻለ ማንም የለም፣ በምድር የለም፣ በሰማይ የለም። ብቻውን የመቤዠት ስራ የፈጸመ የሰራ መድኃኔዓለም ክርስቶስ ነው። ክብር ለእርሱ ይሁን። አባቱን በመታዘዝ በአትክልቱ ቦታ ከጠላት ኃይል መከራ ተቀበለ። ልባሉ በጌተሰማኒ በአትክልት ስፍራ መከራውን ሊጋራ ወይም አብሮት ሊቀበል የቻለ በዛ ቦታ መከራን ተቀበለ። በዚያን ግን ሌሎች አብረውት አልነበሩም። ጸልዩ ብሏቸው ማርቆስ ወንጌልን ቅድም ስናነብ ብሏቸው እሱ ሰወር ብሎ ሄዶ ይጸልይ ነበር። ይሄንን ፍርሃት፣ ይሄንን ችግር፣ ይሄ ሊመጣ ያለውን መከራ ብቻውን ተወጣው የኔና የእናንተ ጌታ። ብቻውን ሲወጣው ግን እሱ ይወቀው እንጂ ደቀ መዛሙርቱ እየመጣ እኮ ያያቸው ነበር አይደል? ወረድ ብላችሁ ስታነቡት ይነግራችኋል። እዛ የማርቆስ ወንጌል ምዕራፍ 14 ላይ ቅድም ያነበብነው ላይ ማለት ነው። ለአንድ ሰዓት እንኳን መትጋት አቃታችሁ ወይ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ እየመጣ ያያቸው ነበር አሉ ማለት ነው አካባቢ ምንም ፍርሃቱ በራሱ ይወጣው እንጂ ግን አጠገቡ አካባቢው አሉ። አብረውት የነበሩት በመስቀል ላይ ግን አብረውት አልነበሩም። እኛም በጥቂቱ ከዲያብሎስ ስንፈተን ከነዚህ መከራዎች ልንካፈል እንችላለን። ግን እነዚህ መከራዎች ነው እንጂ ልንቀበል የምንችለው፣ መስቀል ላይ ያለው መከራ ግን ልንቀበል አንችል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ትልቁን መከራ ከትንሹ አልፎ ወደ ትልቁ ላይ ስለመጣ ትንሹ እኛ የምንካፈላቸው ናቸው። እሱን አልፎት የኔና የእናንተ ጌታ ትልቁ ላይ መጥቷል። ስለዚህማ ርኅራኄውና እርዳታውን እናገኛለን። ሁል ጊዜ እግዚአብሔር ይመስገን፣ ርኅራኄውና እርዳታውን እናገኛለን። ከተቀበለው መከራ መታዘዝን ተማረ ነው የተባለ። እሱ ምንም አይነት አመፅ ሳያደርገን፣ እኛ ብዙ አለብን ወገኖችን። እግዚአብሔር ይመስገን። ይሄ ወዴት ነው የሚወስደን ያለን እንደሆነ በሚቀጥለው ቁጥር 9 እና 10ን እናየዋለን። ይህንን ትምህርት ያሁኑን ጀስት ዝም ብላችሁ ሪቫይዝ አድርጉት በራሳችሁ። ምናልባት ከተለቀቀልንም ሪቫይዝ ማድረጉ ጥሩ ነው። ቁጥር 9 እና 10 ላይ ስትመጡ የሆነ ብራይት የሆነ ነገር ስለሚያመጣላችሁ አሁን የተነጋገርነው ነገር ማለት ነው። ስለዚህ ከዚህ መከራ መታዘዝን ተማረ ካለ በኋላ ከተፈጸመም በኋላ አለ በእግዚአብሔር እንደ መልከጼዴቅ ሹመት። ምኑ ከተፈጸመ በኋላ? ከተፈጸመም በኋላ አለ፣ እሱን እናየዋለን። በእግዚአብሔር እንደ መልከጼዴቅ ሹመት ሊቀ ካህናት ተብሎ ተጠራ። ይሄ ካለፈ በኋላ ነው። ልብ አድርጉ። መከራ መታዘዝን ተማረ ከዋለ በኋላ ከተፈጸመም በኋላ በእግዚአብሔር እንደ መልከጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ይሄንን ክፍል በሚቀጥለው እናያለን። ከተፈጸመም በኋላ በእግዚአብሔር እንደ መልከጼዴቅ ሹመት፣ ይሄ እንደ መልከጼዴቅ ሹመት የመጣው መቼ ነው?
እሱን እናየዋለን እንደ እግዚአብሔር ፍቃድ በሚቀጥለው ቁጥር 9 እና 10 ላይ። እግዚአብሔር ይመስገን፣ የእግዚአብሔር መንፈስ እጅግ አድርጎ ያስረዳናል። አንብቡ፣ በተቻላችሁ መጠን መጽሐፍትን አንብቡ፣ የተማርናቸውን ሪቫይዝ አድርጓቸው። ጥያቄዎች ካሏችሁ ጥያቄ ከመጠየቅ ወደኋላ አትበሉ። ለዛሬ ይበቃናል። ያስተማረን አምላካችን ስሙ የተመሰገነውን እግዚአብሔር ይባርካችሁ።